የትግራይ አየር ኃይል የ88ኛ ዓመት ምስረታ በዓል ላይ አንዱ አካል የሆነው ወይም ደግሞ አንድ ፒላር የሆነው የፊውቸር አፍሪካን ኤርፎርስስ ፎረም 2023 ላይ የተገናኘ ነው። የዚህ የፊውቸር አፍሪካን ኤርፎርስስ ፎረም 2023 ዓላማው የተለያዩ የአፍሪካ ሀገሮችን አንድ ላይ በማሰባሰብ በአብዛኛው የአየር ኃይል የአፍሪካ አየር ኃይሎች ያለባቸውን ችግር አንድ አይነት ነው ተብሎ ስለሚወሰድ መፍትሄውንም በተናጠል እየሄድን ከምናመጣ ይልቅ የአፍሪካ አየር ኃይል ሀገሮችን አንድ ላይ በማሰባሰብ ያለባቸውን ችግር ያለባቸውን ተግዳሮቶች እና ሶሉሽናል ብሎ የሚያስቡትን ነገር እዚህ በማምጣት ዲስከስ በማድረግ በጋራ ሆነን መፍትሄ መፈለግ ነው። ሶ በዚህ ፎረም ላይ በዚህ በፊውቸር አፍሪካን ኤርፎርስ ፎረም ላይ 14 የተለያዩ የአፍሪካ ሀገራት አየር ኃይል አዛዦች እና ልኡካኖቻቸው በፎረሙ ላይ ተካፍለዋል። ከዚህም በተጨማሪ 12 ኢንተርናሽናል ካምፓኒዎች ኃላፊዎቻቸውና ልኡካቻቸውን ይዘው በዚህ ፎረም ላይ ተገኝተዋል። ለአፍሪካ አየር ኃይሎች ይጠቅማል የሚሉትን ሀሳብ ይጠቅማል የሚሉትን የቴክኖሎጂ አይነት እና ምርትም ለፎረሙ ተሳታፊዎች አስተዋውቀዋል። ትልቁ የፎረሙ ፋይዳ ግን የአፍሪካ አየር ኃይሎች በባለፉት ጊዜያት አንደኛ ያለብን ችግሮች ተመሳሳይ መሆናቸው፣ ሁለተኛ ያለብንን ችግሮች መፍትሄ ለማምጣት በየተናጠል መሮጣችን። የፎረሙም ዓላማ በየተናጠል መፍትሄ ለመፈለግ የምናጠፋውን ጊዜ የምናጠፋውን በጀት በጋራ ሆነን በፎረሙ ጥያቄዎቻችንን አንስተን በፎረሙ ሀሳቦቻችንን አንስተን በፎረሙ ይጠቅማል የምንላቸውን ደግሞ የመፍትሄ ሀሳቦችን ማካተን ፎረሙን በማካሄድ አየር ኃይሎች በተናጠል ከሚሄዱ ይልቅ መፍትሄውንም ወደ ውጭ ወጥተው በተናጠል ከሚፈልጉ ይልቅ መፍትሄውም እኛው የአፍሪካ አየር ኃይሎች እጅ ነው ብለን ስለምናምን ፋይዳውም ከዚህ ፎረም መፍትሄውን ችግሮቹን ማመላከት እና መፍትሄውንም ደግሞ አቅጣጫ ማስቀመጥ ነው የነበረው። ሶ በፎረሙ ላይ የተለያዩ አየር ኃይል አዛዦች እናንተም እንደተከታተላችሁት የተለያዩ ሀሳቦች አንስተዋል፣ የተለያዩ ጥያቄዎች አንስተዋል። በተለይም ፋይዳው ላይ ፎረሙ ላይ ቁጭ ብሎ ከመነጋገር በተጨማሪ ባለፈ የተናገርናቸውን ችግሮች መፍትሄ የሚያመጡ አካሄዶችንም የሚያመላክት ሀሳቦችና ጥያቄዎችን አንስተዋል የተለያዩ አፍሪካ ሀገር አየር ኃይል አዛዦች። ሶ ይህንን ከዚህ መነሻ በማድረግ በኢፌድሪ መከላከያ አየር ኃይል ጠቅላይ መምሪያ አዘጋጅነት የተካሄደው የፊውቸር አፍሪካን ኤርፎርስስ ፎረም 2023 ውጤታማ ነው ብሎ መናገር ይቻላል። የዚህ የ88ኛ ዓመት የምስረታ ቀን በዓልም ዋና አካል ተደርጎ እንዲከበርም የተደረገበት ዋናው ምክንያት የአፍሪካ አየር ኃይሎች በተናጠል መፍትሄ ከምንፈልግ በጋራ ሆነን ብንሰራ ያለንን ሪሶርስ ሊቨሬጅ ብናደረግ ባጠረ ጊዜና ባነሰ ሪሶርስ ለችግሮቻችን መፍትሄ መፍጠር እንችላለን፣ ጠንካራ የአፍሪካ አየር ኃይሎችንም መገንባት እንችላለን ብለን ነው ወደ ፎረሙ የገባ ነው። በጋራ ከመስራት አንጻር የተለያዩ የአፍሪካ ሀገሮች በጥያቄ የሚያነሱት ነገር አለ። የኢትዮጵያ አየር ኃይል ለዚህ ጥሩ መልስ አለው፣ ለዚህ ጥሩ ልምድም አለው። ባለፉት በርካታ ዓመታት አየር ኃይሉ ባለፈባቸው መንገዶች ሁሉ ከንጉሱ ዘመነ መንግስት ከነበረው አየር ኃይል ጊዜ ጀምሮ የተለያዩ ሀገር የአፍሪካ ሀገሮችን በራሪዎችን አምጥቶ በማሰልጠን አቅም እንዲጨምሩ በማድረግ ቴክኒሻኖቻቸውን ወደዚህ በማምጣት አቅም ጨምሮ ክህሎት ጨምሮ ተመልሶ አየር ኃይሎቻቸውን እንዲያገለግሉ በማድረግ የኢትዮጵያ አየር ኃይል ረጅም ልምድ አለው። የሰው ኃይል ግንባታውም ላይ የእውቀትና የቴክኖሎጂ ሽግግር በማድረግም ከሌሎች የአፍሪካ ሀገሮች በተለየ የተሻለ አቅም አለው፣ የተሻለ ልምድም አለው። ባለፉት በርካታ ዓመታት የተለያዩ ሀገር አየር ኃይሎች መጥተው ፓይለቶቻቸውን ልከው አሰልጥነዋል፣ ቴክኒሽያኖቻቸውን ልከው አሰልጥነዋል፣ አውሮፕላኖቻቸውን ልከውም አስጠግነዋል። ወይም ደግሞ የእኛ ሙያተኞች ወደ እነሱ ሀገር ሄደው አውሮፕላኖቻቸውን ጠግነው የራሳችንን ፓይለቶች ልከን ቴስት በረንም አየር ኃይሎቻቸው እንዲጠናከር አድርገናል። የኢትዮጵያ አየር ኃይል ለዚህ ጥሩ መልስ አለው፣ ጥሩ ልምድም አለው። ባለፉት ዓመታት የካበተ ልምድ አለው። የውጭ ሀገር ፓይለቶችን በማሰልጠን አቅም ይዞ እንዲሄዱ በማድረግ የውጭ ሀገር ቴክኒሽያኖችም ስልጠና በመስጠት በተጨባጭ ወደ ሀገራቸው ተመልሰው ችግር ፈቺ ቴክኒሽያኖችና ኢንጂነሮች እንዲሆኑ አድርጎ አሰልጥኖ ለሀገሮቻቸው የመስጠት የካበተ ልምድ ስላለው ለዛ ነው በሙሉ ልብ የአፍሪካ አየር ኃይሎችን ጠርተን በችግሮቻችን ላይ እንምከር፣ ለቀጣይ ለችግሮቻችን የሚሆኑ መፍትሄም በጋራ እናምጣ ብለን ጋብዘን ውጤታማ የሆነ ፎረም ያካሄድ ነው።